ሰላም ሰላም እንደምን ቆያችሁኝ የኢዚሚክስ ቤተሰቦች እንዲሁም አዲሶች ለምለም ነኝ። ዛሬም እንደተለመደው በአዲስ ስራ ተመልሻለሁ። ዛሬ ደግሞ ከአዲስ እንግዳ ጋር ከጓደኛዬ እናት ጋር ህልበት አብረን እንሰራለን። እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት ደግሞ ልክ እንደ ሁሌውም ላይክ ማድረጋችሁን አትርሱ። በዚህ አጋጣሚ ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ የኢዚሚክስ ቤተሰብ እንድትሆኑ በትህትና ጠይቃለሁ። አሁን እንግዲህ ወደ አሰራሩ ሄዳለሁ። አብራችሁን ቆዩ። እዚህ ጋር እንግዲህ ስራውን ስንጀምር የህልበቱን ዱቄት መበጥበጥ ጀምረዋል እና 2 ኩባያ የህልበት ዱቄት ነው የተጠቀምነው ማለት ነው። እና እዚህ ጋር በእጃችሁ መምታት ማትፈልጉ ካላችሁ ስራውን ቀለል ለማድረግ በማሽን ወይም ደግሞ በእንቁላል መምቻም መምታት ትችላላችሁ። ያው ማዘር እንግዲህ በእጃቸው ስለለመዱ እና በእጅ የተሰራ ነገር ነው የሚጣፍጠው ብሎ ስለሚያስቡ ያው በእጃቸው ነው የሚመቱት። እንግዲህ ምን ያህል ውሃ ነው የሚያስፈልገው፣ ቅጥነቱ ሱፍረቱስ ምን ይመስላል የሚለው እንግዲህ አብረን የምናየው ይሆናል። ህልበት እንግዲህ አብዛኛዎቻችን እንደምናውቀው በጣም ጤናማ ምግብ ነው። አዘገጃጀቱን በጣም ቆንጆ ነው። በውስጡ ያው ባቄላ፣ ምስር፣ አበሻ ያለበት ማለት ነው። እነዚህ ደግሞ ጤናማ ምግቦች ናቸው እና ከኢትዮጵያ ማስመጣት ትችላላችሁ። ካልሆነም ደግሞ ከአበሻ ስቶር ወይም ኤርትራኖች ስቶር እዛ ይኖራቸው ብዬ አስባለሁኝ። ከዛ መግዛት ትችላላችሁ። ይሄ አማራጭ ደግሞ የማይሆናችሁ ከሆነ በቤታችሁ ውስጥ በቀላሉ ማዘጋጀት እንደምትችሉ አንድ ጎበዝ ዩቲዩበር አለች በቤት እንዴት ተደርጎ ነው የሚዘጋጀው የሚለውን ያሳየችና ሊንኳን መጀመሪያ ካመንት ላይ እተውላችኋለሁ። እዛ ላይ ሄዳችሁ ማየት ትችላላችሁ ማዘጋጀት የምትፈልጉ ከሆነ። እንግዲህ አሁን እዚህ ጋር እንዳያችሁት በደንብ አድርገው እንደ ክሬም በእጃቸው መተውታል። የቻሉትን ያህል ጓጓላውን በደንብ አውጥተውታል ማለት ነው። ከዛ ትንሽ ውሃ ተጥዷል እና ውሃው መብዛት የለበትም የሚጣደው ውሃ ማለት ነው። እና እሱ ሲፈላ ህልበቱ የበጠበጡትን ህልበት እዚህ ላይ ጨምረው እንግዲህ ማገንፋት ይጀምራሉ። እና ይሄ እየሞቀ ሲመጣ መፍላት ሲጀምር ማለት ነው እየወፈረ ይመጣል። አያችሁት እዚህ ላይ እንዴት እየወፈረ እንደሚመጣ። ይሄ ታዲያ ላይክ ለ20 ለ30 ደቂቃ ያህል እጃችን ሳያቆም ማለት ያው ማረፍ ትንሽ ይቻላል፣ ግን ያው ቶሎ እያደረግን እያማሰለን እንዳይጓጉልብን ማለት ነው እናገነፈዋለን። እና ብዙ ጊዜ የህልበት ምግብ የሚበላው በቆንጆ ስልስ ነውና እሳቸው ግን ያው የህልበቱን የሚበሉት በሽሮ ነውና ሽሮ ራሱ ስፔሻል ሽሮ አለ ለሱ ብቻ ተብሎ የሚዘጋጅ በሽምብራና በሱ ይወዱታል። እንግዲህ አሁን እዚህ ጋር ተገንፍቶ ካለቀ በኋላ ፍሪጅ ውስጥ ከመክተታችን በፊት ውሃ ከላዩ ላይ እናርከፈክፍበታለን። ከዛ ፍሪጅ ውስጥ ገብቶ ከቀዘቀዘ በኋላ ማለት አሁን ይሄንን ትላንትና ነው አገንፍተን ፍሪጅ ውስጥ የከተትነው። ከዛ በኋላ ደግሞ እንግዲህ ዛሬ በነጋታው ማለት ነው እንደዚህ ቆራረጣል። ያው በእጃቸው መምታት ፈልገው ነበር፣ እኛ ግን ያው ጊዜ ለመቆጠብ ብለን አይሆንም ብለን በማሽን እንደዚህ ያደረግነው ነው ያለነው። ነጭ ሽንኩርትና ዝንጅብል እንግዲህ ትላንትና ያገነፋነውን እና ደግሞ ውሃ አድርገን ያው እዚህ እየተመታ ነው ያለው። እያየነው ሲመታ እየወፈረ ነው የሚመጣው። ውሃ እንግዲህ የምትፈልጉትን ያህል ያው እያያችሁ ነው እየጨመርን እንመታዋለን ማለት ነው። እና ሲመታ ብዙ ሲመታ ነጭ እየሆነ ነው የሚመጣውና በጣም ነው የሚያምረው። አረፋ በቃ ክሬም ነው የሚመስለውና በጣም ወፈር የለበትም፣ በጣም መቅጠን የለበትም። ደስ የሚል በቃ ልክ እንደ ክሬም ቴክስቸር ሲኖረው የዛን ጊዜ ይበቃዋል ማለት ነው። እንግዲህ ከስር የያዘ ከመሰላችሁ በማማሰያ እንዳደረጉት ማዘር አድርጋችሁ በደንብ ታማስሉታላችሁ። አሁን እንግዲህ ጨው ጨምረዋል። ቅድም ነጭ ሽንኩርትና ዝንጅብል ተጨምሮበታል። እዚህ ላይ ከፈለጋችሁ ትንሽ የኑግ ዘይት መደረግ ይችላል። ምክንያቱም ሰርቭ ሲደረግ በኑግ ዘይት ነው የምላችሁ። የኑግ ዘይት እንግዲህ ካላችሁ ጥሩ፣ ከሌላችሁም ደግሞ ማናቸውንም አይነት ዘይት ኦሊቭ ኦይልም የአቮካዶ ኦይልም ከላዩ ላይ ትንሽ ማድረግ ይቻላል። ብዙ ጊዜ ግን ያው በአገራችን የሚበላው በኑግ ዘይት ነው ብለው ስለነገሩኝ ነው። እንግዲህ አሁን ተሰርቶ አለቀ።
እንዴት እንደምታዩት በቃ ክሬም ነው የሚመስለው። እዚህ ላይ ትንሽ የኑግ ዘይት እያደረጉበት ነው ያሉት እና ይሄንን ራሱ በማንኪያ በልታችሁ አጠግቡትምና እንግዲህ ይሄን የመሰለ ሳልሳ ደግሞ እንግዲህ በባለሙያ በጓደኛዬ እናት ነው የተሰራው። እንግዲህ ስሪው እንዳይረዝም ብዬ ነው ቪዲዮ ስሪው የምትሉም ከሆነ ደግሞ ሰርተን እናሳያለን። ካመንት ላይ ተውልን እና ሽንኩርት፣ ቲማቲም እና በርበሬ፣ ነጭ ሽንኩርትና ዝንጅብል አለበት። እንደዛ አድርጎ ነው የተሰራው። ይሄ ደግሞ እንግዲህ ሽሮ ቀጠን ተብሎ ተመቶ ቀኑ ሙሉ የዋለ ሽሮ ነው። በጣም እንግዲህ መልኩ በመልኩ ማየት ትችላላችሁ። ገነፋፍላም ነበር፣ ጊዜ ፈጅቶብን ነው የሰራናት እና ይሄ እንዳልኳችሁ በሽምብራ ብቻ የተዘጋጀ ቆንጆ ሽሮ ነው። እሳቸው በዚህ ነው መብላት የሚፈልጉት፣ በሳልሳ አይበሉም። እና እንግዲህ ሳልሳውን እኔ በሳልሳውም በሱም በሽሮም ወድጄዋለሁ፣ ግን እኔ ሞር በሳልሳው ወድጄዋለሁ። ግን ህልበት በሚመገቡበት ጊዜ እሳቸው ሁሉ ጊዜ በሽሮ ብቻ ነው የሚመገቡት እና በሽሮ ቀምሳችሁ ማታቁ ካላችሁ እንግዲህ ቆንጆ አድርጋችሁ እንደዚህ አድርጋችሁ ቆንጆ አድርጋችሁ ተመግባችሁ ሰርታችሁ በሽሮ መሞከር ይቻላልና ብዙዎቻችሁ እንግዲህ ስታዘጋጁት አይቻለው እና ያው በሳልሳ ብቻ ነው እንግዲህ በሽሮ ሞክሩት ለማለት ያህል ነው። እንግዲህ ያው እዚህ ላይ ለቪዲዮ ብዬ አነሳ አድርጌ ነው እንግዲህ እንዲያቀርቡ ያደረኩት። ከዛ እዚች ላይ መሃል ላይ ካደረጉ በኋላ ያው የኢትዮጵያ እንጀራ ነው ያለው። መሃሏ ላይ ትንሽ እንጀራ ያደርጉባታልና ሳልሳው እንጀራው ላይ ነው ማረፍ ያለበት። እንግዲህ እናንተ እንጀራው መሃል ላይ ማድረግ የምትፈልጉ ከሆነ በሲኒ በመናምን ቅርጽ አድርጋችሁ መሃሏ ላይ እንጀራው ማድረግ ትችላላችሁ። ያው እንግዲህ እንደዚህ አድርገን አቅርበናል። አሁን እንግዲህ ሶሷን ያደርጉባታል። አያችሁት? ሶሱ ራሱ እንግዲህ ዶሮ ጣል ጣል ያለ ስጋ ቢኖርበት ዶሮ ነው የሚመስለው። ቆንጆ አድርገው ነው የሰሩት እና ያው ሁልጊዜ የህልበት ሶስ ስልስ ሲሰራ ቅባቷን በዛ ያለች ናትና እናንተ ከፈለጋችሁ ቅባቷን እንደምትፈልጉት አድርጋችሁ አሳንሳችሁ መመገብ ትችላላችሁ። እንዳልኳችሁ ደግሞ ያው ሶሱን ቪዲዮ እንዳይረዝም ብዬ ነው ረዘም ያለ ሰዓት ስለፈጀብን ማለት ነው። ስለዚህ ሶሱን ሽሮውንም ስልሱንም ያው እንደፈለጋችሁ በቤታችሁ የምትወዱት አይነት መስራት ትችላላችሁ። ግን ስሪ የምትሉኝ ከሆነ ለመስራት ወደ ኋላ አልልም፣ ሰርቼ አሳያችኋለሁኝ። እንግዲህ ለዛሬ ያሰብኩት ስራ ይህንን ይመስላል። ከወደዳችሁት ላይክ ማድረጋችሁን አትርሱ። እንደ ሁልጊዜውም አስተያየታችሁ አይለኝ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። በአዲስ ስራ እስከምንገናኝ ሰላም ቆዩልኝ።